ሰላም ጤና ይስጥልን ውድ ተመልካቾቻችን የዕለቱን መረጃዎች ይዘላችሁ ቀርበናል በቅድሚያም አርስተ ዜና በኩሪፍቱ መካከል እግዚአብሔር ስለሰራው ስራ የማመስገን ለቀጣዩ ስራ የመጸለይ እንዲሁም በኩሪፍቱ የተጀመሩ አዳዲስ ጅማሪዎችን የመጎብኘት መራ ግብር ተካሂደ በኦሮሚያ ምስራቅ ሸዋዞን አዳዲስ ክርስቲያኖች መሰረታዊ የክርስትናን ትምህርት ተምረው አጠናቀው የውሃ ጥምቀት መውሰዳቸው ተገለጸ ከውጭ በእንግላንድ መጽሐፍ ቅዱሳዊ የሆነ የትዳርና የፍቅድ ግንኙነት ትምህርት ለወጣቶችና ለተማሪዎች ተስማሚ አማራጭ መሆኑ ተገለጸ ከመሪጆቹ ጋር ከእናንተ ጋር ምን ቆየውን የአማኒ ሌቢሶ እንዲሁም ጽጌሬዳ ዳልሞ ከመለስ ትሪ ባለሙያዎች ጋር በጋራ በመሆን ነው አብራችን ቆዩ በኩሪፍቱ መካከል እግዚአብሔር ስለሰራው ስራ የማመስገን ለቀጣዩ ስራ የመጸለይ እንዲሁም በኩሪፍቱ የተጀመሩ አዳዲስ ጅማሪዎችን የመጎብኘት መራግብር ተካሂደ መጋቢት 13 እና 14 በተካሄደው በዚህ መራ ግብር የዋና ጽፈት ቤት ሰራተኞች ና በኩሪፍቱን ና የተሳተፉ የግብር ኃይል አባላት ተገኝተውበታል መጋቢት 13 ለታርብ ከሰዓት የተነሱት የዋና ጽፈት ቤት ሰራተኞችና ና የኩሪፍቱን ና ግብር ኃይል አባላት ወደ ኩሪፍቱ ከማቅናታቸው በፊት በሜክስኮ እየተገነባ የሚገኘውን ባለ 13 ፎቅ የቲሲ ህንፃ በዋናው ጸሐፊ መሪነት ጎብኝተዋል እግዚአብሔርን በዝማሪ እያመሰግነ ወደ ኩሪፍቱ በኋላ በጋራ ማ ዲሞቅራሲ ጊዜን አሳልፈዋል ከራት በኋላም በምሽት መልካም ያድነት ጊዜ እንዳሳልፉ ተገልጿል በኢትዮጵያ ቃሪስ ቤተክርስቲያን የአዲስ አበባና የአካባቢው ቀጠናውና ጸሐፊ መጋቢ በለጥ አንጅሎ መሪነት ስለ ኩሪፍቱም ጸሎት ተደርገዋል ከጸሎቱን በመቀጠል ጉባኤውን በአምልኮ የመራው ዘማሪና የሙዚቃ ባለሙያ ረታ ጳውሎስ ሲሆን ከዝማሬም በኋላ መስጠትን በተመለከተ የቤተክርስቲያኒቱ ዋና ጸሐፊ ዶክተር ስሞን ሙላት የእግዚአብሔርን ቃል አካፍለዋል በመቀጠልም መስጠትና የተለያዩ ጉዳዮችን በተመለከተ ፈገግታን የሚያጭሩ ገጠመኞችን ታዳሚ ያኑርስ በእርሳ ጋርተዋል በአንድ ቤተ ክርስቲያን ጥላ ስር እንደ መስራታችን ምን ያልንተዋወቃለን በሚል ሀሳብም የሁሉንም ሰራተኞች ስም የመጥራት ውድድር ተካሂዶ ነበረ ፕሮግራሙ በጋራ ማድበ መቁረስ ፍጻሜሆን አግኝተዋል አርብ ማታ በይፈ የተጀመረው ይህ መራ ግብር ቀዳሜ በማለዳ የቀጠለው በጋራ በተዘጋጀ የጀማ ስፖርት እንቅስቃሴ ሲሆን የኳስ ጨዋታን ጨምሮ የተለያዩ አዝናኝ ስፖርት እንቅስቃሴዎች ተካሂደዋል በሁለተኛው ቀን ማለዳ በነበር የጸሎትና የመማማር ጊዜ ያዕቆብ በዛ በህጉ በጸሎት የመራ ሲሆን አብሮ ለመስራት አስፈላጊ የሆኑ መሪዎችን ከመጽሐፍ ቅዱስ በመጥቀስ ያስተማሩት ደግሞ የቤተክርስቲያኒቱ ምክትል ዋና ጸሐፊ ዶክተር ኤርሚያስ ነበሩ ከቃል ጊዜ በኋላም በተለያዩ አካባቢዎች ተሰማርተ የነበሩ የግብር ኃይል አባላት እግዚአብሔር የሰራውን ድንቅ ነገርና ያጋጠሟቸውን ተግዳሮቶች ለጉባኤው አጋርተዋል የፕሮግራሙ የመጨረሻ ክፍል የነበረው በኩሪስቱ ማዕከል የተጀምሩ አዳዲስ ስራዎችን መጎብኘት ሲሆን ሰራተኞችም ተዘዋውሮ በመጎብኘት አዳዲስ ጅማሪዎችን አትንቀዋል የቦሌ ቡልቡላ አጥቢያ ቃለ ህይወት ቤተ ክርስቲያን አመታዊ የልጆች ቀን አከበረች በአመት አንዴ በየካቲት ወር የመጀመሪያው ሳምንት የሚከበረው የኢትዮጵያ ቃለት ቤተክርስቲያን የልጆች ቀን በፕሮግራም መደራረብ ምክንያት ወደ መጋቢት 15 2016 ዓ ም ያዘዋወረችው ቤተክርስቲያኒቱ አመታዊ የልጆችን ቀን ልጅን በሚሄድበት መንገድ ምራው በሸመገለ ጊዜ ከእርሱ ፈቀቅ በሚለው ጥቅስ መሪነት በማድረግ በደማቅ ሁኔታ ማክበሯን አስታውቃለች በልጅ ሀሌሌዋ እንዲሁም በሲኤፍ ዋና ዳይሬክተር ወንድም ዘሪሁን ጸሎት በተጀመረው በዚህ ዓመታዊ የልጆች ፕሮግራም ልጆች በአራት ምድብ በመሆን ዝማሬን ያቀረቡ ሲሆን እንዲሁም የልጆች የአምልኮ መዝሙር በልጆች አስተማሪዎች ቀርቧል ፕሮግራም የመሩት እንዲሁም ጭውውትና ግጥም ያቀረቡትም የቤተ ክርስቲያኑቱ ልጆች ነበሩ በዕለቱ የእግዚአብሔርን ቃል በቦሌ ቃሌት ቤተ ክርስቲያን የልጆች አገልግሎት ተጠሪ ወንድም አገዘ ቀርቧል ወላጆች ከልጆቻቸው ጋር በመሆን ከቤተ ክርስቲያን አገልጋዮችና ሰንበት አስተማሪዎች ጋር እንዲሁም ከቀለም ትምህርት አስተማሪዎች ጋር ምን አይነት ግንኙነት አላቸው ስለ ልጆቻቸው መንፈሳዊ ድገት ምን ያህል ዋጋ ይከፍላሉ የሚሉ ጥያቄዎችን መነሻ በማድረግ በቤተ ክርስቲያኒቱ የልጆች አገልግሎት ዘርፍ የተደረገ ጥናትም በሰንበት አስተማሪዎች ቀርቧል በቤተ ክርስቲያኒቱ የመሪዎች ዋና ሰብሳቢ በአቶ አዳነ የማጠቃለያ ጸሎትም ፕሮግራሙ ተጠናቋል በኦሮሚያ ምስራቅ ሸዋዞን አዳዲስ ክርስቲያኖች መሰረታዊ የክርስትናን ትምህርት ተምረው አጠናቀው ውሃ ጥምቀት መውሰዳቸው ተገለጸ በኦሮሚያ ክልል በምስራቅ ሸዋዞን በቦስት ወረዳ በሀሴ ቀበሌ በጣም አስቸጋሪ ሁኔታ ውስጥ ወንጌል ሲሰበቅ ቆይተዋል የተዘራው ወንጌል ፍሬ አፍርቶም ለደረሳቸው ሰማያዊ የወንጌል ጥሪ ምላሽ የሰጡ 27 ሰዎች በቤተ ክርስቲያን መሰረታዊ ክርስትና ትምህርቶችን ከተማሩ በኋላ መጋቢት ስምንት በዋሽ ወንዝ የውሃ ጥምቀት ተጠምቀዋል በተጨማሪም በለቱ ወንጌል ለሌሎች ላልዳኑ ተሰብከዋል በጥር 192016 ዓ ም በኢትዮጵያ ቃልዊት ቤተ ክርስቲያን ሚዲያ ና ወንጌል ስርጭት አገልግሎት አማካኝነት በየአካባቢያቸው ወንጌል ተመስክሮላቸው ጌታ ኢየሱስ እንደ ግላዳኛቸው አድርጎ የተቀበሉ ከመቶ በላይ የሚሆኑ ክርስቲያኖቹ መውሰዳቸው ይታወሳል መረጃውን ከአገልግሎቱ መሪ ወንድም በላይ ሱጋ ማገኝ ነው መረጃዎቻችን እንደቀጠሉ ይገኛሉ አሁን ደግሞ ወደ ውጭ ሀገራት ዜናዎች እናልፋለን በኬንያ ጽንፈኞች አንድ ክርስቲያንን መግደላቸው ተገለጸ ጥቃት አድራሾቹ ሶስት ኡጋንዳውያን ላይ የአካል ጉዳት አድርሰዋል መጋቢት ስምንት አንድ ኬንያዊ ክርስቲያንን መግደላቸውና ሌሎች ሶስት ኡጋንዳውያን ላይ ጥቃት ማድረሳቸውን ሞርኒንግ ስታርስ አስነብቧል እነዚህ አራት ክርስቲያን ሰራተኞች በኬንያ ለአራት ቀናት የወንጌል ስርጭት አድርገው ወደ ኡጋንዳ ቡግሪ ሲመለሱ በኡጋንዳና ኬንያ ድንበር አካባቢ ነበር ጥቃት የደረሰባቸው ወደ አስር የሚደርሱ ጽንፈኛ የእስልምና እምነት ተከታዮች ወደ ኋላ እንዳይመለሱ መንገዳቸውን ከማለዳው 12 ሰዓት ተኩል ላይ በድንጋይ እንደዘጉባቸው ከጥቃቱ በህይወት ማምለጥ የቻለው ኡጋንዳዊ ወንጌላዊ ሮኒ ማሳባ ገልጿል ማሳባ ከሞርኒንግ ስታር ጋር ባደረገው ቆይታ ጽንፈኞቹ ባገኟቸው ሰዓት ብዙ ጥያቄዎችን የጠየቋቸው ሲሆን በመንገድ ላይ በሚደረግ የወንጌል ስርጭት ሙስሊሞችን እንዳያካትቱ አዘዋቸው ነበር ወንጌላውያኑም በበኩላቸው እየሰሩ ያሉት ስራ ክርስትናንና እስልምና ላይ ያጠነጠነ ወይንም እስልምናን ኢላማ ያደረገ እንዳልሆነ ነገር ግን የተገለጠው የኢየሱስ መልካም የወንጌል ማካፈል እንደሆነ አስረድተዋቸው ነበር ወንጌላውያኑ ባላቸው ልምድ ጠዋት ጠዋት ቤት ለቤት በመዞር ወንጌል የሚሰ ሲሆን ከሰዓት ደግሞ ክፍት በሆኑ አካባቢዎች በስፋት ወንጌልን ያሰራጫሉ ነገር ግን ነገሮች እየከረሩ የመጡ ጽንፈኞቹ ወንጌላውያኑ ቤት ለቤት በሚያደርጉት የወንጌል ስርጭት በተለይም የቅርብ ዘመዶቻቸውን እምነታቸውን ማስቀየራቸውን እንደማይወዱት ካነሱ በኋላ ነበር በዚህ ሁኔታ ነገሮች እየከረሩ ሲሄዱ በመንገድ ካስቆማቸው ጽንፈኞች አንዱ ከወንጌላዊያ መካከል ከእስልምና ወደ ክርስትና መጥቶ በማገልገል ላይ የነበረውን ኢስማኤል ዋፋ ላይ የተሰኘው ወንጌላዊ በስለት አንገቱ ላይ ደረቱና ሆዱን ይወገዋል ኢስማኤል ወድቆ ደም የፈሰሰው ባለበት የቀሩት ጽንፈኛ አካላት ሌሎቹን ወንጌላውያን መደብደብና መጽሐፍ ቅዱሳቸውን መቅደዱን ይቀጥላሉ በዚህ ሰዓት ነበር ወንጌላውያኑ የይድረሱልኝ ጩኸታቸውን ሲያሰሙ በአቅራባ የነበረ መኪና እንዲሁ የአካባቢው ነዋሪዎች የደረሱላቸው የሰዎችን ወደዛ አካባቢ መምጣት ያስተዋሉ ጽንፈኞቹ ሲሸሹ ወደ አካባቢው የደረሱ ሰዎች ኢስማኤልንና ሌሎች የተጎዱትን ወንጌላውያን ወደ ሆስፒታል ወስደዋቸዋል እስማኤል መሞቱ በሆስፒታል ሲረጋገጥ የ30 አመት ወጣት ነበረ ሞርኒንግ ስታር መረጃውን ለህዝብ ይፋ ባደረገበት ሰዓት የ32 አመቱ ሴንጉቡኬ ጭንቅላቱ ላይ ለደረሰበት ጉዳት ከጉልበቱ በታች የግራ እግሩ ላይ ለደረሰበት ስብራት እንዲሁም አንድ አይኑ ላይ ለደረሰበት ጉዳት በሆስፒታል የህክምና ክትትል በማድረግ ላይ ይገኝ ነበር ማሳባን ጨምሮ የቀሩት ሁለት ወንጌላውያን ቀለል ያለ ጉዳት አስተናግደዋል በነዚህ ወንጌላውያን የወንጌሌ መስበግ ጉዞ በቅርብ ወደ መካ በተጓዙና በማህበረሰቡ ላይ ተጽዕኖ በመፍጠር የሚታወቁት ሁለት ግለሰቦችንና ና በቡሲያ አካባቢ ለሚደረጉ ሃይማኖታዊ እንቅስቃሴዎች የገንዘብ ድጋፍ ታደርግ የነበረችው ሀብታም ግለሰብን ጨምሮ ብዙ የእስልምና እምነት ተከታዮች ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ተቀብለዋል ለብዙዎች መዳን የሆኑት አራቱ ወንጌላውያን ከሙስሊም ቤተሰብ የተገኙ ሲሆን አራቱም እንደ ኢሮፕያን አጣጠር በ2021 ወንጌል ተመስክሮላቸው ጌታን እንደ ግል አዳኛቸው አድርገው ተቀብለው ነበር መረጃውን ከሞርኒንግ ስታር አገኘ ነው በኢንግላንድ መጽሐፍ ቅዱሳዊ የሆነ የትዳርና የፍቅር ግንኙነት ትምህርት ለወጣቶችና ለተማሪዎች ተስማሚ አማራጭ መሆኑ ተገለጸ በእንግላንድ ትምህርት ቤቶች የግንኙነት እንዲሁም የስራ ተጽታ ትምህርቶች ከቅርብ ዓመታት ወዲህ ለወላጆች አሳሳቢ እየሆኑ መጥተዋል ልጆች በለጋ ዕድሜያቸው ማወቅ የሌለባቸውን ነገር ትምህርቱ እያሳወቀ ነው በሚልም ትምህርቱን የሚተቹ ብዙዎች ናቸው ክርስቲያን ቻሪቲ ላቭ ዋይዝ የተሰኘ ድርጅት ዳርን ስራ ተጽታንና ግንኙነትን ከመጽሐፍ ቅዱስ አንጻር ለትምህርት ቤት ተማሪዎችና ለወጣቶች በማቅረብ ወላጆችን በማገዝ ይገኛል ጁሊ ማክስዌል የላቭ ዋይዝ ዲፒቲ ዳይሬክተር ሲሆኑ በድርጅቱ የቅርብ ኮንፈረንስ ላይ ባደረጉት ንግግር ወጣቶች በያዎቹ እድሜያቸው ውስጥ በትምህርት ቤት የሚማሩትን ትምህርት ሊቀበሉት እንዳልቻሉ ጠቅሰው ትምህርቱ በምስል የቀረበበት መንገድ እጅግ አደገኛ ከመሆኑ በላይ ስለ ትዳር በቂ ትምህርት አለመያዙ ደግሞ ሰላም የሚነሳ ሆኖ አግኝቸዋሉ ብለዋል ቀጥለውም ስለ ሩካቢ ስጋ የሚያስተምሯቸው ሀሳብ በጥቅሉ የሩካቢ ስጋ ግንኙነት አዋቂ ሰዎች ሲዋደዱ የሚያደርጉት ነገር እንደሆነና ሁሉም እስከ ድረስ ምንም ችግር እንደሌለ ነው ሲሉ ተደምጠዋል ልጆች የሚማሩበትን መንገድ ተጋፍጦ ለማስቀረት ያደረጉት ሙከራ ያልተሳካላቸው ጁሌ በመጨረሻ ልጆቻቸውን ከስራ ተጾታ ትምህርት ያስወጣሉ ሀሳቡ የነበረው እሳቸው ጋር ብቻ አልነበርም ና የስራ ተጾታ ትምህርቱን አቋርጦ የወጡት የእሳቸው ልጆች ብቻ አልነበሩም ሌላ አማራጭ በምንፈልግበት ሰዓት ላይ ነው ላቭ ዋይዝ የተወለደው ይላሉ በአሁኑ ሰዓት በመጀመሪያ ና በሁለተኛ ደረጃ ትምህርት ቤቶች የስራ ተጽታ ትምህርትን መማር በምርጫ ላይ የተመሰረተ ሲሆን ግንኙነትን በተመለከተ የሚሰጠውን ትምህርት መውሰድ ግን የሁሉም ተማሪዎች ግዴታ ነው በብሪስቶል ዩኒቨርሲቲ ፕሮፌሰር የሆኑት ስቱዋርት በርግስ እግዚአብሔር በትዳር ውስጥ ስላስቀመጠው ፍጹም እቅድ ባወሩበት ንግግራቸው ትዳርን በሚገርም ሁኔታ የተነደፈ መለኮታዊ ንድፍ ብለውታል ከትዳር በፊት የሚፈጠሩ ነገሮች ትልቅ መዘዝ አላቸው በ ዋይዝ እዚህ ላይ ትኩረት እናደርጋለን ሲሉ ማሰባቸውን አጋርተዋል ከትዳር በፊት መታቀብ ደህንነቱ የተጠበቀ ከመሆኑ አንጻር እንዲሁም ወደ ተሟላ ፍቅር ህይወት ከመገፋፋት አንጻር ከሁሉም የላቀ መንገድ ነው ቀጥለውም እንደዚህ አሉ የዚህ ዘመን ወጣት ክርስቲያኖች መታቀብ በጣም ከባድ የሆነ ነገር እንደሆነ እና መሞከሩም ውሃ ማያነሳ ሀሳብ እንደሆነ ሲናገሩ ሰማለሁ ይህ ትርጉም ማይሰጥ ተቃውሞ ነው ምክንያቱም ሁሉም የእግዚአብሔር ትእዛዛት ከባድ ናቸው አለመስረቅ ከባድ ነው የሰንበትን ቀን መጠበቅ ከባድ ነው ግን ከባድ ነው ማለት ተስፋ እንቆርጥበታለን ማለት አይደለም አክለውን በወሲባ እጢአት ላይ መጽሐፍ ቅዱስ ያስጠነቀቀውን ያክል በሌላ ርስ ሊያስጠነቀቅም ያሉት ፕሮፌሰሩ በመቀጠል ትዳርን የሚደግፉ ቃል ኪዳኖች በሚል መጽሐፍ ቅዱስ የሀሳቦችን ሲያጋሩ ሚስትን ያገኘ መልካም ነገርና ከጌታ ዘንድ ሞገስን እንዳገኘ እንዲሁም ትዳር ለማህበረሰብ ደህንነት ወሳኝ እንደሆነ አንስተዋል ከመቶ ዓመት በፊት ሰዎች የፍቅር ግንኙነት ውስጥ የሚገቡት ትዳርን አስቦ ነበር በአሁኑ ጊዜ ሰዎች ለተዝናኑት ብቻ ወደ ፍቅር ግንኙነት ይገባሉ የፍቅር ግንኙነት ዓላማው ትዳርን መመርመር ነበረ በአሁኑ ጊዜ ግን በቤተ ክርስቲያን ውስጥ እንኳን ሳይቀር አማኞች ትዳርን ሳያስቡ የፍቅር ግንኙነት ውስጥ ሲገቡ እያስተዋልን ነውም ብለዋል ጨምሮም የላቭዋይዝ አገልግሎት ለቤተ ክርስቲያን ብቻ ሳይሆን ለማህበረሰቡን በጣም ጠቃሚ ነው ብለዋል መረጃውን ከክርስቲያን ቱዲ ያገኝ ነው ተመልካቾቻችን ለዛሬው ከያዝናቸው መረጃዎች ወደ መጨረሻው ስናልፍ በሀገር አሜሪካ ባንክ የዘረፉት ህጻናት በወላጆቻቸው አማካኝነት በቁጥጥር ስሩ አሉ የ11 ሁለት ና የ16 ዓመት ወንዶች የሆኑት ልጆች በሆስተን የሚገኝ ባንክ ከዘረፉ በኋላ ለፖሊስ ታልፎ የተሰጡት በገዛ ውለጆቻቸው ነበር ብዙ ልጆች የበልግ ወቅትን የረፍት ጊዜያቸውን የቪዲዮ ጌሞችን በመጫወት ቲቪ በማየት አሊያም ከጓደኞቻቸው ጋር የጋራ ጊዜን በመውሰድ ሲያሳልፉት እነዚህ ሶስት ልጆች ረፍታቸውን በመልካም ለማሳለፍ አልታደሉም በቅርባቸው ያለውን ባንክ ለመዝረፍ ያቀዱት እነኚህ ሶስት ጓደኛሞች በፈረንጆቹ መጋቢት 14 ነበረ በሰሜናዊ ሆስተን ወደሚገኘው ዊልስ ፍርጎ ባንክ ያቀናሉ በባንኩ መስኮት ላይ ለተቀመጠው ግለሰብም የሚያስፈራራ መልእክት በጽሑፍ ያደርሱታል ከዛም በውል ያልተጠቀሰ ገንዘብ ከባንክ ይዘው ሲወጡ ብዙም አልተሸማቀቁ ፖሊስ በስፍራው ደርሶ የደህንነት ካሜራውን ሲመለከት ባየው ነገር መገረሙን አልሸሸገም የሁለቱ ትናንሽ ልጆች እድሜ ባንክ ከመዝረፍ ወንጀል አንጻር እጅግ ያልተለመደ ነው ወይም ብዙ ጫና ሳይፈጥሩ ነው ገንዘቡን ማግኘት የቻሉ ታሊያም ከጀርባቸው አዋቂ ሰው ይኖራል ሲሉ ሀሳባቸውን የሰጡት ደግሞ የጁቭናይል አውራጃ ቀድሞ ዳኛ የነበሩት ማይክ ናቸው ፖሊስ እስካሁን ድረስ ከድርጊቱ ጀርባ አዋቂ ሰው መኖሩን እያጣራ ቢሆንም ሶስቱም ወንጀለኞች አስፈራርቶ በመዝረፍና በሁለተኛ ደረጃ ወንጀል ተከሰው ፍርዳቸውን በመጠባበቅ ላይ ናቸው በዚህም ፍርድ ቤት በጥፋተኝነታቸው ከተስማማ እስከ 18 ዓመታቸው ለእስር የመዳረግ እድላቸው ከፍተኛ ነው ባንኩን በሚዘርፉበት ሰዓት ምንም አይነት የጦር መሳሪያ ባይዙም ለባንኩ ሰራተኞች በላኩት የጽሁፍ መልእክት መሰረት ጦር መሳሪያ እንደያዙ ማሳመን ችለው ነበር ኤፍቢአይ ከደህንነት ካሜራ ያገኘውን ፎቶ በመውሰድም የአፋልጉ ማስታወቂያ ሲለጥፍ የሁለቱ ታናናሽ ሌባዎች ወላጆች ማስታወቂያውን አይተው ልጆቻቸውን ለፖሊስ አስረክቧል የ16 ዓመቱ ግብር ከባንኩ ዝርፊያ ጋር ባልተያያዘ ሌላ ጉዳይ ሲደባደብ በህግ አስከባሪዎች ተይዞ ተገኝቷል የኤፍቢአይ መርማሪ ቢልዳሊ ለኢንሳይድ ኤዲሽን ሁኔታውን ሲያብራራ የተፈጠረውን ነገር ቀለል አድርገን ማየት አንችልም በስፍራ ፖሊስ ቢኖርና ልጆቹን ለደህንነት ስጋት ሆነው ቢያገኛቸው ብዙ መጥፎ ነገሮች ሊፈጠሩ ይችል ነበር ብሏል መረጃውን ከኦዲቲ ሴንትራል አገኘ ነው ተመልካቾቻችን ለዛሬ ያዝናቸው መረጃዎች እነዚህን ይመስሉ ነበር ከመረጃዎቹ ጋር ከእናንተ ጋር ቆየት ያደረግ ነው ኒያማኔ ብሶ እንዲሁም ጽጌሬ ዳለሞ ከመለ ስቱዲ ባለሙያዎች ጋር በጋራ በመሆን ነበረ ማንኛውም አስተያየትና የዜና ጥቁማ ካላችሁ ከስር በምትመለከቱ ስልክ ቁጥር ልታደርሱን አሊያም ልጽፉልን ትችላላችሁ ከቀሪ ህይወት ቴሌቪዥን ጋር መልካም ቆይታ